Nikodimos, Nikodimos kvore, Nikodimos, Nikodimos kvore, leton vebera, yemimar memhere, leton vebera, yemimar memhere. Rabbi sagada baman faqa lilit la rabbi akono Eme ne azvayt ya abbi. Bismi ab, bold, omen fes kiddus, ahadu amlak, amin. İsbarek gzi abihir amlak aboyin ለዛብ ጻህነስ ከዛቲ ሰዓት በመግቦት ወጠብቆት በረዴት ያልተለየን የቅዱሳን አምላክ የኛ አምላካችን እግዚአብሔር ተመሰገነ ይሁን። የተከበራችሁ አባቶች እናቶች እህቶች ወንድሞች እንዲሁም ህፃናት በእግዚአብሔር ሰላም እንደምን ሰነበታችሁ እንደምን አላችሁ? አሜን። የአምላካችን እግዚአብሔር ስም የተመሰገነ ይሁን። እንደ እግዚአብሔር ፍቃድ እግዚአብሔር በሰጠን ጊዜ የምንማማርበት ትምህርታችን ርዕስ የሚሆነው መዝሙረኛው ዳዊት እንደተናገረ መዝሙር 34 ቁጥር 14 ላይ ያለውን ቃል መሰረት እናደርጋለን። ቃሉ እንዴት ነው የሚለው? ሰላምን ሻ ተከተላትም ይላል። ሰላምን ሻ ተከተላትም። እግዚአብሔር አምላካችን ለሁላችንም ምስጢሩን ጥበቡን ዕውቀቱን ለሁላችን ይግለጥልን። እንግዲህ ወደ ትምህርቱ በስፋት ከመግባታችን በፊት በዚህ ርዕስ መነሻነት ባለችን ጥቂት ጊዜ በተለይ ባለንበትን ወቅት ማዕከል በማድረግ በእያንዳንዳችን ማዕከል በውስጣችን በብዙዎቻችን ዘንድ ሰላምን በተመለከተ ያለው አመለካከት ምንድነው? እንደ ክርስቲያን ማለት ነው፣ እንደ አንድ ኦርቶዶክሳዊ ሰላምን በተመለከተ ያለን መረዳት ምን ይመስላል? ከዛም ባለፈ መጽሐፍ ቅዱሳዊ ትርጉሙ ፍቺው አስተምሮስ ምን ይመስላል? ከዛም ባለፈ እንዴት ይህን እውነተኛውን ሰላም መከተል አልፎም ተርፎ ገንዘብ ማድረግ ይቻላል የሚለውን ባለን ጥቂት ጊዜ የምንማማር ይሆናል። አሁንም እግዚአብሔር መንፈስ ቅዱስ በጉባኤያችን መካከል ተገኝቶ ምስጢሩን ጥበቡን ዕውቀቱን ለሁላችን ይግለጥልን። እንግዲህ አስቀድመን በብዙዎቻችን ዘንድ ያሉ የተሳሳቱ አመለካከቶች አሉ፣ በማወቅም ይሁን ባለማወቅ። በመጀመሪያ ደረጃ ሰላምን በተመለከተ ለአንዳንዶች የግጭት አለመኖር ወይንም የጦርነት አለመኖር ሰላም ነው ብሎ የሚያስቡ ሰዎች አሉ። የግጭት አለመኖር እንዲህ በአፋዊ በሚታይ መንገድ ግጭት አለመኖሩ ጦርነት አለመኖሩ በራሱ ሰላም ነው ብሎ የሚያስቡ ሰዎች አሉ። ሌሎች ደግሞ ከዚህ በተለየ እንደው ትንሽ ሁከት ትንሽ ግርግር ሲፈጠር እንደው ወደ ሰማይ ማንቅ ቀና ማለቱ መልካም ሆኖ ሳለ እንደው ሰላምን ከሰማይ የሚወርድ መና ብቻ አድርጎ ማሰብም አለ። እንደ አንዳንዶች የሰው ድርሻ የሌለ እስኪመስል ድረስ ማለት ነው። እኛው አደፍርሰነው፣ እኛው አጥፍተነው፣ እኛው አግድለነው ልክ ከኛ ውጪ ብቻ የኛ ድርሻ የሌለበት እስኪመስል ድረስ እግዚአብሔር እንዲሁ ዝም ብሎ በግብታዊነት የሚሰጠን እስኪመስል ድረስ እግዚአብሔር ሰላማን አውርድን ይላለን። እኛ ግን የጠብ የክርክር ምክንያቶች ሆነን ሳለን ማለት ነው። ከዚህ ያለፈ አንዳንዶች ሰላምን የሚረዱበት መንገድ እንዲሁ አፍአዊ ነው። አፍአዊ ውጫዊ አድርጎ መረዳት ብዙ ጊዜ ነው። በተለይ በምንኖርበታል በዚህም ሀገር ውስጥም ሆነ በሌሎች ሀገራት ብዙ ሰላማዊ ሰልፎች ይደረጋሉ። ሰላምን በተመለከተ አልፎ ተርፎ ብዙ የሰላም ጉዞዎች ተደርገዋል። ምናልባት መፍትሄ ያመጡ መልካም ነበረ። እስካሁን ድረስ ግን መፍትሄ ሲያመጡ አልተመለከትንም። ከዚህም አልፎ ተርፎ ብዙ ምሁራኖች ውይይት ያደርጋሉ። በተለይ ግጭት በተፈጠረበት ሰሞን ላይ ምሁራን ይሰበሰባሉ፣ ቁጭ ይላሉ፣ ምክንያቱ ምንድን ይላሉ፣ ምን ቢደረግ ይሻላል ይላሉ። ብዙ ነገር ይወራና በስተመጨረሻ ግን ለህዝቡ ወይንም ለሰው ሰላም ለጎደለበት ሰው የሚሆን ጠብ የሚል ነገር የለም። ከዚህም አልፎ ተርፎ አንዳንዶች ሰላምን ማግኛ መንገድ እስኪመስል ድረስ ዘፈኖች፣ ህዝባዊ መዝሙሮች እንዲሁ ተለምዷል። አሁን አሁንማ በተለይ በቃ ግጭቱም እየተለመደ ስለመጣ ይመስለኛል በየቦታው ሰላምን ለማግኘት እየተባለ በተለይ ህዝባዊ መዝሙሮች ይዘመራሉ፣ ዘፈኖች ይዘፈናሉ፣ ኮንፈረንሶች ይካሄዳሉ።
ፋሽን እስኪመስል ድረስ ማለት ነው። ብዙዎች ያልቃሉ፣ ብዙዎች ሰላም በማጣት ብዙ ዋጋ ይከፍላሉ። ኋላ ላይ ሰዎች ይሰበሰባሉ፣ ኮንፈረንስ ይባላል፣ ባንድም በሌላ ለሰዎች ግን ጠብ የሚል ነገር የለም። ስለዚህ ሰላምን ባንድም በሌላ የተረዳንበትን መንገድ ልንመረምር ያስፈልጋል ማለት ነው። በብዙዎች ዘንድ ሰላምን በተመለከተ ያለው አረዳድ በአንድም በሌላ በማወቅም ባለማወቅ፣ አንዳንዶች ባለማወቅ ሊሆን ይችላል፣ አንዳንዶች ደግሞ በማወቅም ቢሆን ሰላምን በተመለከተ ያለው አረዳድ የተዛባ ነው። ይህ እንዳጠቃላይ ያለው የተሳሳተ አመለካከት ነው። ከዚህ ያለፈ ግን በተለይ አሁናዊ ሁኔታ ወቅታዊ ሁኔታ ስንመለከት ብዙ ሰው ቢጠየቅ ሰላም አለ ወይ ሲባል አይ ሰላማማ አሁን ጠፍቷል ይላል። ሰላም አሁን ጠፍቷል። ከባዱ ጥያቄ ግን ሰላም ነበር ወይ የሚለውን ጥያቄ ነው። ስንቶቻችንስ አስቀድሞ ሰላም ነበር? አፍአዊውን ነገር ብቻ ውጫዊን በጎዳና በከተማ የሚሆነውን ነገር ብቻ እየተመለከትን ነው እንጂ በእውነት እያንዳንዳችን በግል ህይወታችን፣ በጓደኝነት ህይወታችን፣ በትዳር ህይወታችን፣ በማህበራዊ ህይወታችን፣ በስራ ህይወታችን ስንቶቻችንስ ሰላም ነበርን ወይ የሚለው ጥያቄ ምላሽ መስጠት እንደምንችል አላውቅም። ግን ዛሬ ላይ ሁሉም ሰው ሲጠየቅ ሰላም ጠፍቷል፣ ሰላም ጎድሏል ይላል። አዎ ባንድም በሌላ ሰላም እንደጎደለ እንመለከታለን። ቀድሞስ ነበር ነው የሚለው ግን ለሁላችን የሚተው ጥያቄ ነው። በተለይ ብዙዎቻችን አስቀድሞ ግን ሰላም የጠፋው ከእያንዳንዳችን ህይወት እንደሆነ ግን ልብ ልንል ያስፈልጋል። ብዙዎች ከራሳቸው ጋር ገና መስማማት አልጀመሩም ወይም አልቻሉም። የገዛ ሀሳባቸው መንታ የሆነባቸው ዛሬ ያሉትን ነገ የማይደግሙት ብዙዎች ናቸው። ከገዛ ስሜታቸው ጋር የሚጋጩ ጥቂቶች አይባሉም። ገና ከራሳቸው ጋር ሰላም ስላልፈጠሩ ነው። ብዙዎቻችን እንዲህ ነን። ገና ከራሳችን ጋር ሰላም አልፈጠርንም፣ ግን ሰላም ጠፋ እንላለን። እንዲሁ በጓደኝነት ህይወታችንም ሆነ በትዳር ህይወታችንም እንዲሁ። ትዳር ማለት እንግዲህ እንደምናውቀው ከሁሉ በላይ የእግዚአብሔር መንግስት የምንወርስበት ወደ እግዚአብሔር የምንደርስበት ባል ለሚስት መጽደቂያው፣ ሚስት ለባሏ መጽደቂያ ናት። እንግዲህ ከዚህ ያለፈ ግን ባልና ሚስት ወይንም ባለ ትዳሮች ደግሞ እንደ ባላ ጋራ በአንድ ጣራ ውስጥ እየኖሩ ህብረታቸው ሊገለጥ አንድነታቸው ሊመሰከር ሲገባ እንደ ባላ ጋራ በአንድ ጣራ ስር ሆነው ይኖራሉ። ከአንድነታት በላይ ባላንጣነትን፣ ከአንድነት በላይ ልዩነትን እንደ መገለጫ ጌጥ አድርገው እየቆጠሩ የሚኖሩ ሰዎች አሉ። ታዲያ ሰላም ቤት መንገድ ይግባ። ብዙዎች በትዳሬ ሰላም አጥቻለሁ ይላሉ። እንደ ግለሰብ ግን እያንዳንዳችን ሰላም አለ ነው የሚለው ጥያቄ ግን ሊመልሱት ግን አይደፍሩም። ከዚህ ባለፈ በስራ ህይወታችንም እንዲሁ ነው። ስራ ሁላችንም እንሰራለን፣ እንወጣለን፣ እንወርዳለን። የጋራ ግብ አለን፣ የጋራ አላማ አለን፣ ልናሳካው የምንፈልገው ነገር። በስራ ህይወታችንም እንዲሁ ነው። አለቃና ምንዝር፣ መሪና ተመሪ፣ በሁሉም ውስጥ እውነተኛውን ሰላም አንመለከተውም። አሁናዊ ሁኔታ ስንመለከት በአንድም በሌላ ይሄ ነው። በማህበራዊ ህይወታችንም የሚገለጠው ይሄ ነው። ብዙዎቻችን እንሰበሰባለን፣ ማህበር እንበላለን፣ ድግስ እንደግሳለን። በመካከላችን ፍቅር አለ ወይ ሰላም አለ ወይ ግን ለሁላችን የሚተው ጥያቄ ነው። በጉርብትና ህይወታችን እንዲሁ ነው። ብቻ በከተማ የሆነ ነገር ሆነ ሲባል ብቻ ሰላም ጠፋ እንበል። አስቀድሞስ በግል ህይወታችን፣ አስቀድሞስ በትዳር ህይወታችን፣ አስቀድሞስ በማህበራዊ ህይወታችን ሰላም ነበር ወይ የሚለው ጥያቄ ግን ሊመለስ ያስፈልጋል። ብዙዎች ታውቀዋል ዛሬ ላይ በእውነት በአንድም በሌላ። ትልቁ ጥያቄ ግን የታወቁት ለምን እንደሆነ እንኳን አይረዱትም። በህይወታቸው ምን እንደጎደል እንኳን መረዳት ተስኗቸዋል። ብቻ ጥሩ ስሜት አይሰማኝም፣ ደስ የሚል ስሜት አይሰማኝም፣ አሁን እንዲህ ሁኚ ነው የሚለኝ፣ እንዲህ ሁን ነው የሚለኝ ይላል ሰው። የጎደለን ምንድን ነው ብሎ ግን መጠየቅ ድፍረቱም የለም። አንዳንዴ ያጎደልነውስ ምንድን ነው ብሎ መጠየቅ ደግሞ ሴቱን ያህል ይበልጥ። ስለዚህ በአሁን በምንኖርበት በዚህ ወቅት ላይ እራሳችን ልንጠይቅ የሚያስፈልግ ብዙ ጥያቄዎች አሉ። ከዛ ባለፈ ብዙዎች ሰላምን ይሹታል። ክፎችም ደጎችም፣ መልካሞችም ክፎች ሰዎችም ሰላምን የሚጠላ የለም። ጥያቄው ግን በእርግጥ እንፈልገዋለን ወይ ነው። መቼም መልሱ አዎ ነው የሚሆነው። የብዙዎች መልስ ሊሆን የሚችለው አዎ ሰላምን እንፈልጋለን ሊሆን ይችላል። ሰላምን ለማግኘትስ ምን ያህል ጥረት እናደርጋለን ግን ለብዙዎቻችን የሚተው ጥያቄ ነው። እኛ ራሳችን የሰላም ሰዎች ነን ለብዙዎቻችን የሚተው ጥያቄ ነው። ስለዚህ አሁን ባለንበት ወቅት በግል ህይወታችን፣ በትዳር ህይወታችን፣ በማህበራዊ ህይወታችን አለን በምንለው ህይወት ሁሉ በአንድም በሌላ ሰላም እንደጎደለ ሁላችንም የምንስማማበት ነገር ነው። ነገር ግን በዋነኝነት ሁላችንም ግን አረዳዳችን ግን የተለያየ ነው። ከፍ ብለን እንደተመለከት ነው። ለአንዳንዶች ሰላም አፍአዊ ነው፣ ለአንዳንዶች ደግሞ ሳጣዊ ነው። እንደ መጽሐፍ ቃል ግን በተለይ እንደ መጽሐፍ ቅዱስ መዝገበ ቃላት ግን ሰላም ምንድን ነው የሚለውን ግን በቅጡ ልንረዳው ያስፈልጋል። ሰላም ምንድን ነው? ራሱ ሁሉ ሰላም ይላል መቼም። ቃሏ ቀላል ስለሆነች ይሆን አላውቅም፣ ግን ስትጎል ደግሞ የምታጎሉ ነገር ሁላችን እናውቀዋለን።
ሰላም ምንድን ነው ስንል እንደ መጽሐፍ ቅዱስ መዝገበ ቃላት የመጀመሪያ ሚፈታ በዚህ መንገድ ነው። ስምምነት ይላል መስማማት መስማማት። ዛሬ ብዙዎች ላለ መስማማትም መስማማት አቅቷቸዋል ሲባል እንሰማለን። እንደውኮ ቋንቋው ራሱ ግራ ሆኗል ዘንድሮ። ላለ መስማማት መስማማት እሱ ማቅቷቸዋል እስኪባል ደርሷል ማለት ነው። እውነተኛ ሰላም ግን መስማማት ማለት ነው። ለሁላችንም የሚበጅ ነገር ስለሆነ ማለት ነው። የማይፈልገው የለም። ሲጎል ሁሉን ያስጨንቃል። ይህን ሰላም ለማግኘት ግን እንዴት መስማማት ያቀተናል? ሁላችንም ነው የሚመለከተው። በአንድም በሌላ በውስጥም በአፍ ያሉት ሁላችንም ቢሆን እንዴት መስማማት ያቀተናል? የሚጠቅመንን ነገር የሚበጀንን በሕይወታችን ሲጎል ብዙ ነገር የሚያጎልብንን ሰላም ለማግኘት መስማማት እንዴት ያቀተናል? ጥያቄው የመጽሐፍ ቅዱስ መዝገበ ቃላት ሰላም የሚለውን ቃል ስምምነት ይሏል። ስምምነት በአንድም በሌላ ከባልንጀሮቻችን ጋር ባለተዳሮች አንዱ ለአንዱ መስማማት፣ ጓደኛማቾች እንዲሁ፣ መሪ ከተመሪ ሁሉም መስማማት የሚችልበት ሁኔታ ሲኖር ሰላም እንለዋለን። በሁለተኛ ደረጃ የመጽሐፍ ቅዱስ መዝገበ ቃላት አንድነት ይሏል። አንድነት በአንድ ሀሳብ መስማማት ማለት ለጋራ ጥቅም መቆም፣ አንድነት ለሁሉ የሚበጅ አንድነት ይሏል። ከዚህም ባለፈ እረፍት ይሏል። ዛሬ ሁሉ ተጨንቋል። ሁሉ የሚሻው ነገር ከዚህ የተነሳ ነው። ስለተጨነቀም ነው። በሕይወት የጎደለበት ነገር እንዳለም ስለሚያውቅ ነው። ስሜቱ ከፍ ዝቅ እያለ ስለሚቸገርም ጭምር ነው። ለምን? ሰላም ስለጎደለው ረፍት ይሏል። ሰላም ማለት ረፍት ነው ይሏል። ከሁሉ በላይ ግን የመጽሐፍ ቅዱስ ቃላት መዝገበ ቃላት በምንከተለው መንገድ የሚፈታው ደግሞ የበለጠ ይገልጠዋል። በክርስቶስ አምኖ ሰላም ማለት ይላል። በክርስቶስ አምኖ ከኃጢአት ነስቶ ከእግዚአብሔር ጋር መታረቅ ነው ይሏል። ሰላም ማለት እንግዲህ አዎ በዚህ ልክ ነው ልንረዳው የሚያስፈልገው። አረዳዳችን ለየቅል ስለሆነ ነው የተቸገር ነው። በክርስቶስ አምኖ ከኃጢአት ነጽቶ ከእግዚአብሔር ጋር መታረቅ ማለት ነው ሰላም ማለት። ታዲያ መቼ ታርቀን ነው ሰላምን የምንፈልገው? ሰላምን ሻት ነው የትምህርታችን ርዕስ። እንዴት ነው ታዲያ ሰላም የምንሻው? እንዴት ነው ሰላምንስ የምንከተለው? ከክርስቶስ ጋር ሳንታረቅ በኃጢአት ጎስቁለን ሳለን እኛ በንስሐ ሳንመለስ በምንስ መንገድ ነው ሰላምን ማግኘት የምንፈልገው ነው ጥያቄው። ሰላም ማለት ይላል በክርስቶስ አምኖ ከኃጢአት ነስቶ ከእግዚአብሔር ጋር መታረቅ ማለት ነው ይለዋል። እንግዲህ እርቅ ማድረግን ያቃተን ከእግዚአብሔር የሆነውን ነገር እንፈልጋለን፣ ከእርሱ እንደሚገኝ እናውቃለን። ነገር ግን እንዲሁ በግብታዊነት እንዲሰጠን ነው የምንፈልገው። ከእግዚአብሔር ጋር ሳንታረቅ የእግዚአብሔር የሆነውን ነገር እንፈልጋለን። ከእርሱ ጋር ኅብረት ሳናደርግ ከእርሱ የሆነውን ነገር እንሻለን። ይሄ ነው ትልቁ ችግር ዛሬ ላይ። ስለዚህ ሰላም ማለት በክርስቶስ አምኖ ከኃጢአት ነጽቶ ከእግዚአብሔር ጋር መታረቅ ማለት ነው ይለዋል። እንግዲህ በዚህ ልክ ነው አረዳዳችን ሊሆን የሚያስፈልገው። ሁላችንም ሰላምን እንፈልጋለን። ሰላምን የምንፈልግበትን መንገድም እንድናስተካክል የሚያስፈልገው ከዚህ የተነሳ ነው። ይቀጥላል የመጽሐፍ ቅዱስ መዝገበ ቃላት ይቀጥልና እንዲህ ይላል፣ እግዚአብሔር ለሚታመኑበት የሚሰጠው ይላል። ማንም ገንዘብ አያደርጋትም እውነተኛዋን ሰላም። በእግዚአብሔር የሚያምኑ ለእርሱ የሚታመኑ ብቻ ናቸው ገንዘብ ሊያደርጓት የሚችሉት። ሁሉ ሊፈልገው ይችላል። የሚያምነውም የሚያምነውም በውስጥም በአፍ ያለው ሊፈልገው ይችላል። ነገር ግን ሰላምን ገንዘብ ማድረግ የሚችሉት እውነተኛውን ሰላም፣ ጊዜያዊውን ኃላፊውን ሳይሆን ዘላቂውን እውነተኛውን ሰላም ገንዘብ ሊያደርገው የሚችለው በእግዚአብሔር የሚያምን ነው። እግዚአብሔር ለሚታመኑት የሚሰጠው ስለሆነ ማለት ነው። በመጨረሻም ሰላም ማለት ይላል የመንፈስ ፍሬ ነው። እንደምናውቀው ሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ ላይ በተናገረ በምዕራፍ 5 ቁጥር 25 ላይ የመንፈስ ፍሬዎች ብሎ የሚዘረዝራቸው አሉ። የመንፈስ ፍሬዎች ብሎ ይዘረዝራቸው፣ ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት እያለ ይዘረዝራቸዋል። የመንፈስ ፍሬ መንፈሳዊነት ይጠይቃል። በመንፈሳዊ ሕይወታችን ተመላልሰን ኋላ ላይ የምናፈራው ፍሬ እንደሆነ ያስተምረናል። ስለዚህ ሰላም ማለት ይላል የመንፈስ ፍሬ ነው ይላል። እንዳጠቃላይ አረዳዳችን ሊስተካከል የሚያስፈልገው ከዚህ የተነሳ ነው። ሰላም ማለት ስምምነት፣ ሰላም ማለት እረፍት፣ ሰላም ማለት በክርስቶስ አምኖ ከኃጢአት ነስቶ ከእግዚአብሔር ጋር መታረቅ ማለት ነው። ሰላም ማለት እግዚአብሔር ለሚያምኑበት የሚሰጠው ጸጋ ነው ማለት ነው። ሰላም ማለት መንፈሳውያን የሚያፈሩት የመንፈስ ፍሬ እንደሆነ ልንረዳ ያስፈልጋል። ይህም ባልተረዳንበት ሁኔታ ሰላምን መሻት ሰላምን መፈለግ አይቻልም። ምክንያቱም የምንፈልገውን ስለማናውቅ። ዛሬ እኮ የተቸገርነው በዚህ ነው። ብዙዎቻችን እንጸልይ ሊሆን ይችላል። መልካም ነው መጸለይ። ግን በጸሎታችን የምንጠይቀውን ነገር በእርግጥ እናውቀዋለን ወይ? ብዙ ነገር ነው የምንለምነው አይደለ? የሚቀድመውን እንኳን አናውቀውም። አስቀድማችሁ መንግስትና ጽድቁን እሹ ሌላ ይጨመርላችኋል ተብለን እኛ የሚቀድመውን ስለማናውቅ ሁልጊዜ የምንጠይቀው የዕለታዊ ኃላፊውን ነገር ነው። ስለዚህ አስቀድመን
ይህን የተመለከትንበት ምክንያት ሰላም ማለት ምን ማለት እንደሆነ እንድንረዳው ነው። የምንጠይቀው የምንለምነው ነገር ምን እንደሆነ ካወቅን በምን መንገድ ማግኘት እንዳለብን አይቸግረንም ማለት ነው። ይህን ካልን ለምን የሰላምን ፍሬ ማፍራት አስፈለገ? ክርስቲያኖች በሕይወታቸው ውስጥ አንደኛ መንፈስ ፍሬ የተባለው ሰላም ነው። እንግዲህ ሰላምን ገንዘብ ማድረግ እንፈልጋለን። ለምን ይሄን አስፈለገ ስንል ከሁሉ በላይ የኛ አምላካችን የሰላም አምላክ ስለሆነ ነው። እንዴ ነው ይላል አንደኛ ቆሮንቶስ ምዕራፍ 14 ቁጥር 33 ላይ እንዲላል እግዚአብሔርስ አለ ሐዋርያው ቅዱስ ጳውሎስ እግዚአብሔርስ የሰላም አምላክ ነው እንጂ የሁከት አምላክ አይደለምና የሰላም አምላክ ነው። እኛ የእርሱ ልጆች ነን፣ በስሙ የተጠራን ነን። ስለዚህ እርሱን ልንመስል እርሱን ልንከተል ስለሚያስፈልግ ነው። ከሁሉ በላይ ለሕይወታችን የሚበጀን ነገር ስለሆነ ነው። ለነፍስ ለስጋችን የሚበጀን ስለሆነ ነው ሰላምን እንፈልገው። አስፈላጊነቱ ለዚህ ነው። በነፍስ በስጋ ስለሚያስፈልገን አምላካችን የሰላም አምላክ ስለሆነ ነው። ከዚህ ባለፈ ክርስቲያኖች ለምን ሰላም ያስፈልጋቸዋል? ሰላምን ለምን ይሹታል ካልን እንደ ክርስቲያን የተሰጠንም ጭምር ስለሆነ ነው። ተሰጥቶናል እኮ ተቀብለን ይሆን እንደሚገባ እሱ ለእኛ የሚተው ጥያቄ ስለሆነ ነው። እርሱ ሰጥቶናል፣ የተሰጠን ነው። እንዲህ ነው የሚለን ዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ እንዲህ የሚል ቃል እናገኛለን። ሰላሜን እተውላችኋለሁ አለ ጌታ፣ ሰላሜን እተውላችኋለሁ፣ ሰላሜን እሰጣችኋለሁ፣ እኔ የምሰጣችሁ ዓለም እንደሚሰጣችሁ አይደለም አለ። ሰላሜን እተውላችኋለሁ፣ ሰላሜን እሰጣችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም አለ። ዓለም ዛሬ ሰላም የሚለው ሌላ ነው፣ እርሱ የሰጠን ሰላም ደግሞ ሌላ ነው። ዓለም የሚሰጥ ይላል ትርጓሜ ወንጌል፣ ጊዜያዊውን ኃላፊውን ይላል፣ ግዙፉን አፍአዊውን ለጊዜው ታይቶ የሚጠፋውን ነው የሚሰጠዋል፣ ማርጀት መሰልቸት ያለበትን ነው የሚሰጠዋል። እርሱ የሚሰጠን ሰላም ግን ዘላለማዊውን እውነተኛውን ሰላም ነው የሚሰጠን። ዛሬ እየለመን ያለ ነው የትኛውን ሰላም ነው? እውነተኛውን ሰላም ነው ወይ እየለመን ያለ ነው? ዘላቂውን ሰላም ነው ወይ እየለመን ያለ ነው? ዓለም እንደሚሰጣችሁ አይደለም እኔ የምሰጣችሁ ሰላም አለን ጌታ። እርሱ የሚሰጠን ሰላም እርቅ የምታደርግ ናት፣ ከእርሱ ጋር የምታስታርቅ። ከፍ ብለን ተመልክተነዋል። ሰላም ማለት በክርስቶስ አምኖ ከኃጢአት ነስቶ ከእግዚአብሔር ጋር መታረቅ ማለት ነው። ከእግዚአብሔር ጋር የሚያስታርቅ እውነተኛው ሰላም ሰው ማግኘት የሚችለው ከእግዚአብሔር ጋር ሲታረቅ ነው። ኃጢአት ከእግዚአብሔር የሚለይ ነገር ስለሆነ ማለት ነው። ሰው በንስሐ ተመልሶ ከእግዚአብሔር ጋር ሲታረቅ እውነተኛውን ሰላም ያገኛል። እርሱ እተውላችኋለሁ፣ እርሱ እሰጣችኋለሁ ያለን ሰላም ይሄኛውን ሰላም ነው፣ እርቅን የምታደርገውን ሰላም ነው። እንዲህ ነው የሚለው ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 18 ላይ ነገር ግን የሆነ ሁሉ አለ ሰላምን ማለቱ ነው። ነገር ግን የሆነ ሁሉ አለ በክርስቶስ ከራሱም ጋር ካስታረቀን የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው አለ። እርሱን ያስታረቀን፣ እርሱን ዋጋ የከፈለልን፣ እርሱን የታረቀን፣ ይህን ሰላም ነው የሰጠን። የሚያስታርቀው እርቅ የምታደርገውን ሰላም ሰጥቶናል ማለት ነው እርሱ። ከዚህ ባለፈ ከእርሱ የሆነችው ሰላም እንደምንድናት ስንል እረፍትን ትሰጠናለች፣ ፍጹም እረፍትን። ዛሬ ብዙዎች ተጨንቀዋል፣ ብዙዎች ታውከናል፣ በአንድም በሌላ ብዙዎች መጽናናትን፣ ብዙዎች እረፍትን ይሻሉ። ከእርሱ የሆነችውን እረፍት ማግኘት የሚቻለው እርሱ የሰጠንን መቀበል ስንችል ብቻ ነው። ስለዚህ ከእርሱ የሆነችው ሰላም እረፍትን የምታሰጥናት እንዲህ ነው የሚለው ማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ እናንተ ደካሞች አለ ጌታ፣ እናንተ ደካሞች አለን ኃጢአት ሸክም የሆነባችሁ ሲለን ነው። እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ ነው ያለ። አሁን እኮ መንገዱ የጠፋ ብዙ ሰው አለ። ነፍሱ ተጨንቃ እረፍትን ፍለጋ የምትቃትት ብዙ ሰው አለ። ወዴት መሄድ እንዳለበት ግራ የገባው እርሱ ግን እንዲህ ብሎናል፣ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ አለን። እንግዲህ ዛሬ ላይ ሰላምን የሚሻ ሰው ወዴት መሄድ እንዳለበት በዚህ ቃል ሊረዳ ይገባል ማለት ነው። ወደ እርሱ ስንቀርብ እውነተኛውን ሰላም ገንዘብ እናደርጋለን ማለት ነው፣ እረፍት እናገኛለን ማለት ነው። እርሱ የተወልን ሰላም፣ እርሱ ሰጣችኋለሁ ያለን ሰላም ይሄኛውን ነው። ፍጹም እረፍትን የምታስገኘውን ሰላምን ነው። እርሱ የተወልን ሰላም፣ እርሱ የሰጠን ሰላም ከመከራ ስጋ የሚያሳርፈውን ሰላም ነው። እንዲህ ነው የሚለው መጽሐፈ ምሳሌ ምዕራፍ 1 ቁጥር 33 ላይ እንዲህ የሚል ቃል እናገኛለን። የሚሰማኝ ግን በእርጋታ ይቀመጣል ከመከራ ስጋም ያርፋል አለ። የሚሰማኝ አለ ቃሌን የሚሰማ ቃሉ ፈውስ ነው፣ አጽናኝ ነው፣ እረፍት ነው፣ ሰላምን ይሰጣልና የሚሰማኝ ግን በእርጋታ ይቀመጣል አለ ከመከራ ስጋም ያርፋል። ዛሬ መከራ እኮ ጸንቶብናል በአንድም በሌላ ወደንም ሲሆን ሳንወድም ፍቅረኛውን ሳንፈቅድ በአንድም በሌላ መከራ ጸንቶብናል። ወደሚያሳርፍ ወደ እርሱ እንቅረብ፣ እርሱ መከራ ስጋ ከመከራ ነፍስ ያድነናልና። ስለዚህ ከእርሱ የሆነችው ሰላም ከሁሉ በላይ ከመከራ ስጋ የምታሳርፍ ሰላም ናት፣ እውነተኛ ሰላም ስለሆነች ማለት ነው። ከእርሱ የሆነችው ሰላም ክፉዎች ገንዘብ አያደርጓትም።
አዎ ክፎች በዚህ ዓለም ላይ ብዙ ነገር በእጃቸው ሲያስገቡ እንመለከታለን። ስልጣኑን ሀብቱን ዕቀቱን ምናልባት አንዳንዴ ገንዘብ ሲያደርጉ እንመለከታለን። ከርሱ ሆነችውን ሰላም ግን ገንዘብ ሊያደርጓት አይችሉም። እንዲህ ነው ሚላን ትንቢተ ኢሳይያስ ምዕራፍ 48 ቁጥር 22 ላይ ለክፎች ሰላም የላቸው ማለ ለክፎች ሰላም የላቸው ሚላል እግዚአብሔር። ይህን ሰው አይደለም የተናገረው። ለክፎች ሰላም የላቸው የቱንም ያህል ያማረ ቢበሉ ያማረ ቢጠጡ በአማረ ስልጣኑ ዩኒቨርስ ላይ ቢፈናጠጡም እውነተኛዋን ሰላም ግን ገንዘብ ማድረግ አይችሉም። ምክንያቱም እቺ እውነተኛዋ ሰላም ከእግዚአብሔር ስለሆነች በእርሱ ላመኑ በስሙ ለተጠሩ የምትሰጥ ስለሆነች ማለት ነው። በእርሱ ማመን አንድም በኃጢአት ምክንያት ከእርሱ የተለየኝ ከሆነ በንስሐ ወደ እርሱ መቅረብ ያስፈልጋልና ከእርሱ የሆነችን ሰላም ለማግኘት ክፎች ገንዘብ ስለማያደርጓት ማለት ነው። ስለዚህ እንዳጠቃላይ ስንመለከተው ከእርሱ የሆነችን ሰላም በአንድም በሌላ እኛ ገንዘብ ልናደርግ የሚያስፈልግበት አንደኛው ምክንያት እርቅ የምታደርግናት ከእርሱ የምታስታርቀናት እረፍትን ታሰጠናለች፣ ከመከራ ስጋ ታሳርፈናለች፣ ክፎች ገንዘብ ሊያደርጓት ስለማይቻሉ ነው። ይህን ካልን ከእግዚአብሔር የሆነውን ሰላም ይሄ እውነተኛው ሰላም ፍጹም እረፍትን ፍጹም ሰላም እርጋታን የሚሰጠውን ሰላም እንዴት ማድረግ ማግኘት ይቻላል? እንዴት ገንዘብ እናድርገው ነው ዋናው ቁም ነገር ዛሬ ላይ። ብዙዎቻችን ዛሬ ተቸገርነው ሰላምን የነጠቁብን ሰዎች አሉ ብለን ማሰባችን ነው። የኛን ሰላም የሚወስድ የለም፣ የሚሰጠንም ሰው የለም። የኛን ሰላም በአንድም በሌላ እርሱ አምላካችን ኢየሱስ ክርስቶስ እርሱ የሰላም አለቃ ነውና ከሁሉ በላይ ከእርሱ ዘንድ ያለ ሰላምን ማንም በልግስና የሚሰጠን አይደለም። ይህን ልንረዳ ያስፈልጋል። ከእርሱ የሆነችው ሰላም እውነተኛዋን ሰላም ገንዘብ ለማድረግ ግን በመጀመሪያ ደረጃ መፍቀድ መቻል አለብን። ብዙዎቻችን ሳንፈቅድ ነው የምንጸልየው። መፍቀድ በእውነት እንፈልገዋለን ወይ እንሸዋለን ወይ ሰላሙን ወይስ ሲመቸን ብቻ ጎደለብን ስንል ብቻ ነው ወይ? ቀድሞ ለና አስቀድሞ ሰላም ነበረን ወይ? በእውነት ከእግዚአብሔር ጋር ታርቀን በሰላም ርቀን አድርገን እየኖርን ነው ወይ? በኃጢአት ምክንያት ብዙዎቻችን ከእግዚአብሔር ርቀን ተለይተን አልኖርንም ወይ? በኃጢአት ምክንያት ከእግዚአብሔር መራቅ ማለት እኮ ትልቁ ሰላም ማጣት ማለት ያ ነው እኮ። ስለዚህ የመጀመሪያ ደረጃ እውነተኛውን ሰላም ገንዘብ ለማድረግ መሻት መፍቀድ ያስፈልጋል፣ ልንፈቅድ ያስፈልጋል፣ ፍቃዳችን ሊገለጥ ያስፈልጋል። ምክንያቱም ብዙዎቻችን እንሻለን እንፈልጋለን እንላለን እንጂ ፍቃዳችንን አልሰጠንም። ትልቁ ጥያቄ ዛሬ በክርስትና ውስጥ ያለ ፈተና ይሄ ነው። ፍቃዳችንን ገና አልሰጠንም ለእግዚአብሔር። መፍቀድ ያስፈልጋል። ከእግዚአብሔር የሆነውን ለማግኘት እርሱ በሕይወታችን ስራ እንዲሰራ ልንፈቅድለት ያስፈልጋል። ወደ ሕይወታችን ልንጋብዘው ያስፈልጋል። ፍቃዱ ይሁን እንላለን በጸሎት እንጂ እውነት ፍቃዱ ይሁን እያልን ነው ወይ ብለን ራሳችንን መጠየቅ ያስፈልጋል። አማራሪዎች ሆነን የቀረ ነው በአንድም በሌላ እኮ ለዚህ ነው እኮ። የእርሱ ፍቃድ ነው አይደለም ብለን አንጠይቅም። እንዲሁ ዝም ብለን እኛ በስሜታችን ነው ነገሮችን የምንለካው። ስለዚህ በመጀመሪያ ደረጃ እውነተኛዋን ሰላም ገንዘብ ለማድረግ መፍቀድ ያስፈልጋል፣ መሻት ያስፈልጋል። እንዲህ ነው የሚለው አንደኛ ጴጥሮስ ምዕራፍ 3 ቁጥር 10 ላይ ሕይወትን ሊወድ መልካም ቀኖችን ሊያይ የሚፈልግ ሰው አለ። መቼም ሕይወትን የሚጠላ የለም። መልካም ቀኖችንም ሁላችንም እንፈልጋለን። ብንደርስ ከእንዲህ አይነት ዘመን ልንል እንችላለን። ሕይወትን ሊወድ መልካም ቀኖችን ሊያይ የሚፈልግ ሰው ምላሱን ከክፉ ከንፈሮችን ከተንኮል ከመናገር ይከልክል ይላል። ይከልክል፣ ከክፉ ፈቀቅ ይበል፣ መልካምን ያድርግ፣ ሰላምን ይሻ ይከተለውም አለ። ሰላምን ይሻ ይከተለውም። መሻት ያስፈልጋል። እውነተኛውን ሰላም የሰላም ፍሬን ለመቅመስ መልካም ቀኖችን ለማየት ሰላምን መሻት ያስፈልጋል። ከዚህ ባለፈ እውነተኛውን ሰላም ገንዘብ ለማድረግ ምን ማድረግ አለብን ስንል በእግዚአብሔር ላይ መታመን ያስፈልጋል። ዛሬም እንደሚገባ ብዙዎቻችን በእግዚአብሔር ላይ ትታመናላችሁ ተብለን ብንጠየቅ መልሳችን አዎ ሊሆን ይችላል። በእውነት እንታመናል ወይ ብሎ ብንጠየቅ አዎ ሊሆን ይችላል። ግን ወደ ኋላ መለስ ብለን ራሳችንን በሕይወታችን እየኖር ነው ያለውን ሕይወት በእውነት የእኛ ሕይወት በእግዚአብሔር ላይ የታመነ ነው ወይ ብለን ብንጠየቅ ግን ሕይወታችን የሚሰጠው ምስክርነት ግን ከአንደበታችን የተለየ ነው የሚሆነው። ስለዚህ ዛሬ ላይ በማን ነው እየታመን ያለ ነው? በምንድን ነው እየታመን ያለ ነው ብለን መጠየቅ ያስፈልጋል። ብዙዎች ዛሬ ላይ ጎደለብን በሚሉት በሕይወታቸው በአንድም በሌላ ሰላምም ሆነ ሌላ ነገር ይሞሉናል የሚሏቸው ሰዎች ሊኖሯቸው ይችላሉ። አጎደሉብንም የሚሉ ሌሎች ሰዎች ሊኖሩ ይችላሉ። ከሁሉ በላይ ግን እኛ ምናልባት ዛሬ የጎደልብንን ሰላም የሚሞላልን እግዚአብሔርና እግዚአብሔር ብቻ መሆኑ ልንረዳ ያስፈልጋል። እሱ ሊሞላልን የሚችለው ደግሞ በእርሱ ላይ ስንታምን ነው። በእርሱ ላይ ያለን መታመን ነው የጎደለውን ሰላም እንዲሞላል የሚያደርገው። ትንቢተ ኢሳይያስ ምዕራፍ 26 ቁጥር 3 ላይ እንዲህ የሚል ቃል እናገኛለን። በአንተ ታምናለችና
በአንተ ለምትደገፊ ነፍስ በሰላም በፍጹም በሰላም ትጠብቃታለህ አለ። በአንተ ታምናለችና አለ። በአንተ ለምትደገፍ ነፍስ በፍጹም በሰላም ትጠብቃታለህ አለ። እንግዲህ በእግዚአብሔር ላይ ስንታመን እሱ ይጠብቀናል። እሱ ፍጹም ሰላምን ይሰጠናል ማለት ነው። ከዚህ ባለፈ ወነተኛ ሰላም ገንዘብ ለማድረግ ምን ማድረግ አለብን ሲባል ህጉን ትእዛዙን መውደድ ያስፈልጋል። ህግና ትእዛዙን መውደድ እንደምንድን ነው ስንል እንደ ጻሐፍት አይደለም። ጻሐፍት ከሁሉ በላይ ቃሉ በልባችን ሞልቶ ፍሷል ሲሉ ልብሳቸው ላይ ቃል እግዚአብሔርን ጽፈው ይዞሩ ነበር ገበያ ለገበያ። እንደ ዛሬ ዘመን ትምክተኞች ማለት ነው። መጽሐፍ ቅዱስን እናውቃለን እንደሚሉት ሰዎች ማለት ነው። ይዞሩ ነበር ቃሉ ከልባችን ተርፎ ለልብሳችን ተርፏል ሲሉ። እንደዛ አይደለም። ህጉን ትእዛዙን መውደድ ማለት ከሁሉ በላይ እንደሚገባ በቃሉ መኖር ማለት ነው። ቃሉን መጠበቅ ለቃሉ መታመን ያስፈልጋል። ለዚህ ነው አባታችን ክቡር ዳዊት በመዝሙር 119 ቁጥር 65 ላይ እንዲህ ሚል ቃል ምናገኘው። ህግን ለሚወዱ አለ ህግን ለሚወዱ ብዙ ሰላም ነው እንቅፋትም የለባቸው ማለ። ህግን ለሚወዱ አለ ህግን ለሚጠብቁ ሲል ነው። እንዲሁ በአፋዊ መንገድ አይደለም። ህግን ወዳለው እግዚአብሔርን ወዳለው ማለት ታምኖ አምኖ ታምኖ መገኘት ማለት ነው። ህግን ለሚወዱ ብዙ ሰላም ነው እንቅፋትም የለባቸው ማለ። ስለዚህ እውነተኛን ሰላም ገንዘብ ለማድረግ ከሁሉ በላይ ህግና ትእዛዙን መውደድ ያስፈልጋል። የእውነት መውደድ ያስፈልጋል። ህጉን የጠበቁ ህጉን የወደዱ ደግሞ ከሁሉ በላይ ፍጹም ሰላምን ሲያገኙ በመጽሐፍ ቅዱስ በልዩ ልዩ ክፍሎች ውስጥ እንመለከታለን። ዮሴፍን ሁላችንም እንደምናውቀው ነው። በገዛ ወንድሞቹ እንደ ታሪኩን አጠረ ለማድረግ ያህል ተሽጦ በባርነት የኖረ ነው። ነገር ግን በባርነት በሚኖርበት አገር ኃጢአትን አልሰራም ብሎ ሰባይ እግዚአብሔር ያያል ብሎ እግዚአብሔርን ህጉን እንደሚገባ ይጠበቀ አልፎ ተርፎ እስር ቤት እስከመጣል በእግዚአብሔር ላይ መታመኑ መከራ ያጸናበት ኋላ ላይ በግብጽ አገር ሁለተኛ ሶስት ከመሆን ድረስ የደረሰ ሰው ነው። ህግን መውደድ ማለት እዚህ ድረስ ነው። በማግኘት በማጣት በመውደቅ በመነሳት በየትኛውም ሁኔታ ውስጥ ብንሆን የእግዚአብሔር ህግን በማሰብ መጽናት ያስፈልጋል። ለዚህም ነው የሰው አካሄድ አለ ሶሎሞን የሰው አካሄድ እግዚአብሔርን ደስ ያሰኘው እንደሆነ አለ። የሰው አካሄድ እግዚአብሔርን ደስ ያሰኘው እንደሆነ በእርሱና በጠላቶቹ መካከል እንኳን ሰላምን ያደርጋል አለ መጽሐፈ ምሳሌ ምዕራፍ 16 ቁጥር 7 ላይ ነው። የሰው አካሄድ እግዚአብሔርን ደስ ያሰኘው እንደሆነ በእርሱና በጠላቶቹ መካከል እንኳን ሰላምን ያደርጋል ማለት ነው። ስለዚህ እውነተኛውን ሰላምን ገንዘብ ለማድረግ ህጉን ትእዛዙን መውደድ እንኳን ከኛው ከእህት ከወንድሞቻችን ከባለ ትዳሮች ከሆነ ደግሞ ከትዳር ጓደኞቻችን ቀርቶ አይደለም ጠላት ወይንም በጠላትነት ከተነሱብን ሰዎች ጋር እንኳን እግዚአብሔር ሰላም ሊያደርግልን ይችላል እኛ ህጉን ትእዛዙን እንጠብቅ እንጂ። ከዚህ ባለፈ በመጨረሻ እውነተኛውን ሰላም ገንዘብ ለማድረግ ምን ማድረግ አለብን ሲል መጽናት ያስፈልጋል። እንዲሁ ዝም ብሎ በትንሽ በትልቁ ኮሽ ባለ ቁጥል ብቻ እየተነሱ መራዳ ያስፈልግም ጽናት ያስፈልጋል። በማግኘት በማጣት በመውደቅ በመነሳት በየትኛውም ሁኔታ ውስጥ ብንሆን በሐዘን በደስታ ውስጥ ብንሆን መጽናት ያስፈልጋል። እውነተኛውን ገንዘብ እውነተኛውን ሰላም ገንዘብ ለማድረግ ማለት ነው። እንዲህ ነው የሚለው መቼም ከሐዋርያው ከቅዱስ ጳውሎስ አንበልጥም። እሱ ያለፈበትን የመከራ ህይወት በጥቂቱ ሲገልጸው ፊልጵስዩስ ምዕራፍ 4 ቁጥር 11 ላይ እንዲህ የሚል ቃል እናገኛለን። ይህን ስል ስለ ጉድለት አልልም የምኖረው ኑሮ ይበቃኛል ማለትን አለ። ይህን ስል ስለ ጉድለት አልልም የምኖረው ኑሮ ይበቃኛል ማለትን ተምሬያለሁ አለ። መዋረድን አውቃለሁ አለ። መብዛትንም አውቃለሁ። በእያንዳንዱ ነገር አለ በነገር ሁሉ መጥገብና መራብንም መብዛትንም መጉደልንም ተምሬያለሁ አለ። በስተመጨረሻ ግን ይሄ ከፍታው ዝቅታው በህይወታችን ውስጥ እንዳለ ልናውቅ እንደምንረዳ እንደሚያስፈልግ ከገለጸልን በኋላ በመጨረሻ መግደልን ተምሬያለሁ ካለ በኋላ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ አለ። ስለዚህ ልንጸና ያስፈልጋል። እርሱ ሁሉን ያስችለናል። በእርሱ ብቻ እንጽና፣ በእርሱ ላይ አምነን እንጽና እንጂ እውነተኛውን ሰላም ገንዘብ ማድረግ ይቻላል። ሃይማኖታችን ይፈተናል። በአንድም በሌላ በመከራ ውስጥ ልናልፍ እንችላለን። ነገር ግን እውነተኛውን ሰላም ለማግኘት መጽናት ያስፈልጋል። ከዚህ ባለፈ ከሁሉ በላይ እውነተኛውን ሰላም ገንዘብ ለማድረግ ዛሬ ላይ በሁላችን ህይወት ውስጥ እየጎደለ ያለው ምንድነው? ቂመኝነት። ይቅር ባይ መሆን ያስፈልጋል። ቂም ይዞ ጸሎት፣ ሳል ይዞ ስርቆት ይላሉ እኛ አባቶች። ቂም ይዞ ጸሎት፣ ሳል ይዞ ስርቆት። ስለዚህ እውነተኛውን ሰላም ገንዘብ ለማድረግ ከሁሉ በላይ ይቅር ባይ ልንሆን ያስፈልጋል። እንኳን በድለን ይቅርታ መጠየቅ አይደለም ተበድለን ራሱ ይቅርታ ልንጠይቅ ያስፈልጋል። የሚበልጠውን ማወቅ ያስፈልጋል። እንዲህ ነው የሚለን ኤፌሶን ምዕራፍ 4 ቁጥር 32 ላይ እርስ በርሳችሁ ቸሮችና ሩሩዎች ሁኑ አለ።
እርስ በርሳችሁ ቸሮችና ሩሮች ሆኑ። እግዚአብሔር ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። እርሱን አስቀድሞ ይቅር ያለን እርሱ ነው በደላችንን የሸፈነልን። እኛ ደግሞ እርሱ ግዙፉን ሲሸፈነልን እኛ ጥቃቅኑን ደግሞ እኛ ይቅር ልንል ያስፈልጋል። የዚህን ጊዜ እውነተኛውን ሰላም ገንዘብ እናደርጋለን። የቱንም ያህል መከራ ቢያጸኑብን፣ የቱንም ያህል ፈተና ቢበዛብን እኛ ይቅርታ ልብ ሊኖር ያስፈልጋል። ምክንያቱም እኛ ክርስቲያኖች ነን። ከአምላካችን የተማርነው ይህንን ነው። የበደሉን ሁሉ ይቅር ማለት እንደሚገባ፣ በዚህ ውስጥ ደግሞ እውነተኛ ሰላምን እንደምናገኝ ልንረዳ ያስፈልጋል። ጠላትህ ቢራብ እንጀራ ብላው፣ ቢጠማ ውሃ ጠጣው አለ ሶሎሞን። ፍንበራሱ ላይ ተሰበስባለህ እግዚአብሔርም ዋጋህን ያስብልሃልና አለ። እግዚአብሔርም ዋጋ ከፋይ ስለሆነ ማለት ነው። ስለዚህ ከሁሉ በላይ ይቅርታ ልብ ሲኖረን እውነተኛውን ሰላም ገንዘብ ማድረግ እንችላለን። ሰላምን ገንዘብ ለማድረግ ከሁሉ በላይ መሻቱ ያስፈልጋል፣ መፍቀዱ ያስፈልጋል። የእውነት እንፈቅዳለን ወይ? እውነት ሰላምን እንሻለን ብለን ራሳችንን እንጠይቅ። ምክንያቱም አንዳንዴ ህይወታችን የሚመሰክረው ሌላ፣ እኛ እንሻዋለን የምንለው ነገር ሌላ ስለሆነ ማለት ነው። ብዙዎች ሰላምን እንሻለን ይላሉ፣ የሚገኙበት ቦታ ግን ሌላ ስለሆነ ማለት ነው። በጣም በክርክር ውስጥ ስለምናገኛቸው ማለት ነው። ስለዚህ እውነተኛን ሰላም ገንዘብ ለማድረግ ልንሻ ያስፈልጋል፣ መፍቀድ ያስፈልጋል። ከሁሉ በላይ በእግዚአብሔር ላይ ልንታመን ያስፈልጋል። ከእርሱ ስለሆነች እውነተኛውን ሰላም ማግኘት የሚቻለው በእምነት ስለሆነ። ይህ ብቻ አይደለም፣ ህጉን ትእዛዙን መውደድ ያስፈልጋል። ህግ ትእዛዙን መውደድ ማለት በህጉ በትእዛዙን መጠበቅ ማለት ነው። ከዚህም ባለፈ በጊዜ በቦታ በሁኔታ በየትኛውም ሁኔታ ውስጥ ጸንተን እርሱን ተስፋ አድርገን ልንጠብቅ ያስፈልጋል። ጎደለን የምንለው ነገር ሳይሆን በተሰጠን ነገር ሁሉ እግዚአብሔር ልናመሰግን ያስፈልጋል። በፍጻሜ ከቂም ከበቀል ርቀን የይቅርታ ሰዎች ልንሆን ያስፈልጋል። ስለዚህ ዛሬ ላይ ሰላምን መሻት አንድ ነገር ነው፣ ሰላምን መከተል ደግሞ ሌላ ነገር ነው። መሻት አንድ ነገር ነው፣ መፍቀድ ለሰላም ሰው ሆኖ መገኘት ያስፈልጋል። አገር ሰላም አጣ ሲባል አገሩ በራሱ ህልው አይደለም። እያንዳንዱ ሰው በግለሰብ ደረጃ የሚያጣው ሰላም ድምር ውጤት ነው። ቤተ ክርስቲያን ሰላም አጣች ስንል የኔና የናንተ ድርሻችንን እንደሚገባ አለመወጣታችን ሊሆን ይችላል። ቤተ ክርስቲያን ሁልጊዜም ትጸልያለች ስለ ሰላም። ሁላችንም እንጸልያለን እንላለን። እንደሚገባ ነው ወይ ምንጸልየው? እውነት ከልባችን ሆነን ነው ወይ ምንጸልየው? ለጥላቶቻችን እኛ እየጸለይን ያለነው ጸሎት ምንድን ነው? ያጥፋቸው ነው እያለን ያለነው ወይስ ልብ ይስጣቸው ነው እያለን ያለነው? እኛ ክርስቲያኖች ነን። ይቅርታ ልብ ሊኖረን ያስፈልጋል። የዚህን ጊዜ እውነተኛውን ሰላም ገንዘብ ልናደርግ ያስፈልጋል። ሰላም ስምምነት ነው። ሰላም አንድነት ነው። ሰላም ረፍት ነው። ሰላም ከሁሉ በላይ በክርስቶስ አምኖ ከኃጢአት ነስቶ ከእግዚአብሔር ጋር መታረቅ ነው። ከእግዚአብሔር ጋር እንታረቅ። ያስተማረን የመከረን የቅዱሳን አምላክ እግዚአብሔር የተመሰገነ ይሁን። በተማርነው ትምህርት 30 60 መቶ ያማረ ፍሬ እንድናፈራ እግዚአብሔር አምላክ ሁላችንንም ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።